አርዕስተ ዜናም ዶክተር ይልቃል ከፋለ ስልጣን በመልቀቃቸው የአማራ ክልል አዲስ ርዕሰ መስተዳድር ተሾመለት ለደቡብ ኢትዮጵያ ፖለቲካ እንደ መፍትኔት የተቀመጠው የክላስተር አደረጃጀት የባሰ ችግር እንዳያመጣ ምሁራን ስጋታቸውን ገለጹ የወልቃይ ጠገድ የሴቱ መራ የማንነት አስመላሽ ኮሚቴው ጥያቄያችን ለመጨረሻ ጊዜ ምላሽ ይሰጠው ሲሉ ጥያቄ ያቀረበው። በመቀሌ በተፈጸመ የቦምብ ጥቃት አራሶች ሲገደሉ በርካቶች መቁሰላቸው ተነገራ ጥናስጥል እንደምናምሳቸዋል ውድ ተመልካቾቻችን ከአባይ ቴሌቪዥን የዕለተ አርብ ነሐሴ 192015 የምሽት አባይ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል ዜናውን ሀሰን አራጋ አለው አብራችሁን ቆዩ ወደ ቀዳሚው ዜና ስናልፍ ዶክተር ይልቃል ከፋለ ስልጣን በመልቀቃቸው ምክንያት የአማራ ክልል አዲስ ርዕሰ መስተዳደር ተሾመለት ላለፉት ሁለት ዓመታት የአማራ ክልል ርዕሰ መስተዳደር የነበሩት ዶክተር ይልቃል ከፋለ ከስምንት ወር በፊት ስልጣን ለመልቀቅ መጠየቃቸውን አስታውሰዋል በቀውስ ወቅት ወደ ስልጣን መጥቶ በቀውስ ወቅት ደግሞ ኃላፊነትን መልቀቅ ህመሙን የማውቀው እኔ በሆንም የምችለውን ሁሉ ግን ሰጥቻለሁ ያሉት ዶክተር ይልቃል ጥያቄንም ፓርቲ ተቀብሎኛል ብለዋል የክልሉ ምክር ቤት ስልጣን በለቀቁት ዶክተር ልቃል ከፋለ ቦታም አቶ አረጋ ከበደን ርዕሰ መስተዳድር በማድረግ ሾሟል የክሉ ምክር ቤት ዋና አፈጉባኤ ወይዘሮ ፋንቱ ተስፋይ በበኩላቸውም ችግሮቻችን ድናይ ህዝብ እድል ሰቶናልና በአግባቡ መጠቀም ይገባል ሲሉ ተደምጠዋል እንዳልካቸው ወዳጀ የአማራ ክልል ምክር ቤት ስድስተኛ ዙር ሁለተኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤውን ዛሬ በባህር ዳር ከተማ አካሂዷል በክልሉ ወቅታዊ የጸጥታ ሁኔታ ላይ ሲመክር የዋለው ጉባኤው የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ኃላፊነታቸውን ለመልቀቅ ያቀረቡትን ጥያቄም ተቀብለዋል ላለፉት 23 ወራት ክልሉን በርዕሰ መስተዳድነት ሲያገለግሉ የነበሩት ዶክተር ይልቃል ከፋለ ለፓርቲያቸው የመልቀቂያ ደብዳቤ ካስገቡ ግን ከስምንት ወራት በላይ እንደሆናቸው ጠቁመዋል ወደ ኃላፊነት የመጣሁበት ወቅት ጦርነት የወለደው ውስብስብ የፖለቲካ ድባብ የሰፈነበት ወቅት ነበር ያሉት ዶክተር ይልቃል የተቃጣ የተቃጣብንን ወረራ በድል ቋጭተን የልማት ስራዎችን አከናውነናል ብለዋል የአማራ ህዝብ የፖለቲካ ትግል ውስብስብ የሚያደርገው ወጥ አላማ የጋራ ራእይ በቂ የትግል ስልትና የሌሎችን አሰላለፍ ያልተረዳ በመሆኑ ነውም ብለዋል የህዝቡ ጥያቄዎች የሚፈቱት በኢትዮጵያዊነት ጥላ ሆኖ ሳለ ዋልታረገ አብሮ ለመቆም የሚያስችለውን መድረክ ጠባ በማድረጋቸው የክልሉ ህዝብ ለዘመናት ከዘለቀው ማህበረሰባዊ ወከባ ለማውጣት ስክነት ስሌት ብስለትና ጥበብ በእጅጉ ይጠይቃልም ያሉት ዶክተር ይልቃል ከፋለ የሰሜን ኢትዮጵያው ጦርነት ለስርዓት አልበኝነት መስፋፋት ምክንያት ሆኗል አሁናዊው የክልሉ ነባራዊ ሀቅ በከፋ ግጭት ውስጥ መሆኑ ነው ምክንያቱ ደግሞ ዛሬ በምክር ቤቱ የተነሱት ነጥቦች ናቸው ሲሉም ዶክተር ይልቃል ከፋለ አለ ከማንነትና ወሰን ጋር በተያያዘ የክልሉ መንግስት ኮሚቴ አቋቁሞ በርካታ ስራዎችን ቢሰራም ጥያቄዎቹን ለመፍታት የፌዴራል ተቋማት ጥናት የሌሎች አካላት ይሁንታና በቂ ዝግጅት ያስፈልገው ነበር ሲሉም ዶክተር ይልቃል ጠቁመዋል አሁናዊ የክልሉ ትርምስ የክልሉ ህዝብ ጥያቄ እንዳይመለስ የሚፈልጉ ኃይሎች እንደማይዘውሩት ምን ያክል እርግጠኞች ናችሁ ሲሉም ጥያቄ ያነሱት ዶክተር ይልቃል ክልሉ በእጁ የገቡ መልካም አጋጣሚዎችን ማጽናት ላይ ትኩረት ማድረግ አለበት ያሉም ሲሆን በስልጣን ዘመናቸው የነበረው አመራር እዳ ከፋይ ነበር ሲሉም ገልጸዋል ትናንት የክልሉን ነባር ርስቶች ፈርመውና ተስማምተው የሰጡ ሰዎች ዛሬ ላይ የአማራ ህዝብ ጥያቄ አቀንቃይ ሆነው መመልከት አሳዛኝ ነበርም ብለዋል ርዕሰ መስተዳደሩ ዶክተር ይልቃል ከፍ አለ አሁንም የተጀመሩ ስራዎችን ማስቀጠልና ለፍጻሜ ለ ለማቋ የአማራ ህዝብን የጋራ ጥረት ይጠይቃል ወዳጅና ጥላትን የለየ በሳል የፖለቲካ ትግልና ወዳጅ ማፍራት ላይ የተመሰረተ ግንኙነት መመስረት እንደሚገባም ዶክተር ይልቃል ጠቁመዋል ህዝብን የሚያስከፉ በርካታ ችግሮች መኖራቸው አይካድም አመራሩ ካልሰራ ይወርዳል ፓርቲውን በምርጫ ይቀጣል እንጂ ኃይል በፍጹም አማራጭ አይደለም ያሉት ርዕሰ መስተዳደሩ ዶክተር ይልቃል የአስቸኳይ ጊዜ አዋጅ እንዲወሰን ጥሪ ያቀረቡት ግጭቱ በጥቂት ቀናት ውስጥ ብቻ ከቁጥጥር ውጪ በመሆኑ ነው ብለዋል ህዝብና መንግስት የሰጠኝን ሀላፊነት በገባኝና በምችለው ልክ ተወጥቻለሁ ብያ አስባለሁ ያሉት ርዕሰ መስተዳደሩ ላለፉት ሁለት አመታት ማህበራዊ ቤተሰባዊና የጤና ችግሮችን ተቋቁመው ማገልገላቸውን አንስተው በቀውስ ወቅት ወደ ስልጣን መጥቶ በቀውስ ወቅት ኃላፊነትን መልቀቅ ህመሙን የማውቀ ኔ በሆንም የምችለውን ሁሉ ግን ሰጥቻለሁ በማለት ከስልጣን መልቀቃቸውን አስታውቀዋል የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ያቀረቡትን የመልቀቂያ ጥያቄ የተቀበለው ምክር ቤቱ በምትካቸው አቶ አረጋ ከበደን የክልሉ ርዕሰ መስተዳደር በማ ለማድረግ ሾሟል ምክር ቤቱ ዛሬ ባካሄደው አስቸኳይ ጉባኤም የተለያዩ ሹመቶችን ሰጥቷል የምክር ቤቱን አስቸኳይ ጉባኤ የከፈቱት የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በበኩላቸው በክልሉ የተፈጠረው ግጭት ሰብአዊ ቁሳዊና ስነ ንቦናዊ ጉዳት አድርሷል ህዝብን ለቁጣ የዳረጉ ጥያቄዎችን በፍጥነት መመለስ እንደሚገባና ችግሮቻችንን እንድናይ ህዝብ እድል ሰጥቶናልና በአግባቡ መጠቀም ይገባናል ሲሉ ምክር ቤቱን አሳስበዋል በክልላችን ኢኮኖሚ ማህበራዊና ፖለቲካዊ ጫና ያሳድር ካልሆነ የህዝባችንን ጥያቄ እንደማይመልስ ይልቁንም ውስብስብ እንደሚያደርገው ለማንም የተደበቀ ሀቅ አይደለም ስለሆነም ችግሩ በሰለጠነ አግባብ በመነጋገር እንዲፈታ የክልሉ ህዝብና የሚመለከተው አካል በሙሉ የራሱን አስተዋጽኦ ሊያበረክትም ይገባችን ጥያቄ ተለይቶ ያደረ ቢሆንም ፈጥናም ባለመፍታታችንና ያልተፈታበትንም ምክንያት በየጊዜው መረጃ ባለመስጠታችን ህዝባችን በእጅጉ አስቆጥተ ነው ቢሆንም ግን በድጋሚ ከችግር እንድናወጣው እድል ሰጥቶናል ያገኘነውን እድል ሳናባክን ተጠቅመን ህዝባችንን ከችግር ለማውጣት ቀን ከሌሊት መስራት የሁሉና ጉዳይ መሆኑን ተገንዝበን በጊዜ የለንም መንፈስ ልንረባረብና ዝቅ ብለን ልንክሰውም ይገባል የክልሉ መንግስት የሚነሱበትን ጥያቄዎች ለመመለስና ከማንነት ጋር ተያይዞ ለሚነሱ ጥያቄዎች አስፈላጊውን ምላሽ ለመስጠት እንደሚሰራም አፈ ጉባኤዋ ተናግረዋል የተፈጠረውን ውድመት ወደ ወደነበረበት የመመለስ የውስጥ አንድነታችንን ለማጠናከር መንደርተኝነትን በግልጽ መታገልና ማክሰም አስተማማኝ ሰላምን ማረጋገጥ አገልግሎት አሰጣጣችንን በማሻሻል ሁለንተናዊ ልማትን ማፋጠን የገበያ ሻጥርን በመዋጋት የኑሮ ውድነትን ሊቀንሱ የሚችሉ ተግባራቶችን አቅዶ ማከናወን የማንነትና የወሰን ጥያቄ በህግ አግባብ ምላሽ እንዲያገኙ መስራት በአጠቃላይ የህግ የበላይነትን ማስከበርና የዜጎች ደህንነትን መጠበቅ የዜጎች የተሰጡ ሰብአዊና ዲሞክራሲያዊ መብቶች በተገቢው ተግባራዊ እንዲሆኑ መስራት ያስ የወልቃይ ጠገደ የሴቲቱ መራ እና የማንነት አስመላሽ ኮሚቴው ጥያቄያችን ለመጨረሻ ጊዜ ምላሽ ይሰጠው ሲሉ ጥያቄ አቀረቡም የወልቃይ ጠገዴ የሴቲቱ መራ ዞን ባወጣው መግለጫ ላይ ወልቃይ ጠገዴ ላይ ትንኮሳ ለማድረግ ለዳግም ወረራም ተገላጭ እንድንሆን በዘመናት የማንነት ትግል የቆመውን የዞን መዋቅር ለማፍረስ የሚሞክሩ አካላት ፍላጎታቸው ፈጽመው አይሳካም ብለዋል የማንነት አስመላሽ ኮሚቴው በኩሉ በተመሳሳይ በሰጠው መግለጫ ያቀረብነው ጥያቄ ምላሽ ሳያገኝ ከሰባት ዓመታት በላይ ስለቆየ የፌዴሬሽን ምክር ቤት ለአንድና ለመጨረሻ ጊዜ ምላሽ እንዲሰጠን እንጠይቃለን ብለዋል ራቢያ ከደም በወልቃይ ጠገዴ ሰቲት ሁመራ ዞን የሚጠናከር እንጂ የሚፈርስ ተቋም የለም ሲል መግለጫ ያወጣው በአማራ ክልል ስር የሚገኘው የወልቃይ ጠገዴ ሰቲት ሁመራ ዞን አስተዳደር ከቀናት በፊት በመከላከያ ሚኒስትሩ የተላለፈው መልእክት የተቃወመ ሲሆን አካባቢውን አስመልክቶ መደረግ አለባቸው ያላቸውን ነጥቦች ዘርዝረዋል አሁን በክልላችን የተፈጠረው ግጭት እንዲሁ የሚታይ ሳይሆን የአማራን ህልውና የሚፈታተን እንዲሁም መሰረታዊ የእውነት የፍትህና የርትጥ ጥያቄን ባለመመለሳ ቸውና በመጓተታቸው የተነሳ በመሆኑ የሚሻለውና የሚበጀው መንግስት የህዝብን ጥያቄ ለመፍታት መጣር ለሰላማዊ ንግግር ልቡና አእምሮውን ክፍት አድርጎ መቅረብ ይመረጣል ብሏል ዞኑ ብቸኛው የሰላም መንገድ የአማራ ህዝብን ጥያቄ መመለስ ነው ይሁን እንጂ አሁን ባለንበት ነባራዊ ሁኔታ ተቋማዊ ሰርጎ ገብነት የወቅቱ ፈተና ሆኖ ተገልጧል ያለው ሲሆን የበላይነትን ለምዶ የኖረ ትህነግ ኢፍትሀዊ ፍላጎቶችን ለማስፈጸም በመንግስታዊ ተቋማት ለእርሱ እኩይ አላማ ከተማ የተሰለፉ አንዳንድ አካላትን በመጠቀም ከተቋማዊ ሀላፊነታቸው ባፈነገጠ መልኩ ለሰላም ጽር የሆኑ መልእክቶችን በየመድረኩ መሰማታቸው የወልቃይ ጠገዴ ሰቴት ሁመራ ዞን አስተዳደር አሳስቧል አስቆጥቷልም ሲል አቋሙን አንጸባርቋል የወልቃይ ጠገዴ ሰቲት ሁመራ ዞን ካለው መልክዓ ምድር አቀማመጥና የአካባቢው ሰላም ሆኖ መቆየት ረፍት የነሳው ጠላት በተለያየ መንገድ አስርጎ የሚያስገባቸውን ሰርጎ ገቦች እና በዞኑ የህግ የበላይነት የማስከበር የውስጥ ስራችንን አጠናክረን እንቀጥላለን ያለ ሲሆን በዞኑ ስር የሚገኙ የመደበኛ ፖሊስ የሚኒሻ የሰላም አስከባሪ የስራ የስራና ስልጠና በተለይም የሰላም አስከባሪ ሀይል ግንባታችን ተጠናክሮ ይቀጥላል ሲልም ይፈርሳል ስለተባለው መዋቅር ምላሽ ሰጥቷል የወልቃይ ጠገዴ ሰቲት ሁመራ ህዝብ የትኛውም ችግር የማይበግረውና ከአላማው የማይናወጥ ሆኖ ቋሚና ዘላቂ ታሪክ መስራቱን ይቀጥላል ያለው ዞኑ ወልቃይ ጠገዴ ላይ ትንኮሳ ለማድረግ ለዳግም ወረ ራ ተጋላጭ እንድትሆን በዘመናት የማንነት ትግል የቆየውን የዞኑን መዋቅር ለማፍረስ የሚሞክሩ አካላት ፍላጎታቸው ፍጹም አይሳካም ብሏል በተለይም በተቋማት ውስጥ ሰርገው የገቡ የጨለማውን ዘመን ናፋቂዎች የአካባቢያችንን ሰላም ለማደፍረስ የሚያደርጓቸውን ጠባጫሪ ንግግሮች ቀቢጸ ተስፋ ሙከራዎች ከመሆን እንደማይዘሉ እናረጋግጣለን ሲል አትቷል መግለጫው የወልቃይት ጠገዴ ህዝብ ወደኋላ አይመለስም ነጻ ወጥቷል ይሁን እንጂ ወደኋላ ሊመልሱ ለሚያስቡ የጨለማ ዘመን አበጋዞች አንበገርም ያለ ሲሆን በግራ በቀኝ ሲነሳብን የነበረውን ትንኮሳ እየመከትል ለዛሬ ልማት ፍሬ እንደ በቃ ነው ሁሉ ነገም ትርጉም በሚሰጥ መስዋዕትነን ነጻነታችን ተከብሮ ልማታችን ሰፍቶ ይቀጥላልም ሲል አክሏል የወልቃይ ጠገዴ የአማራ ማንነት አስመላሽ ኮሚቴ በበኩሉ የመከላከያ ሚኒስትሩን ሀሳብ በመቃወም ባወጣ መግለጫ ትግላችን እውነተኛና ፍትሀዊ በመሆኑ በርካታ ፈተናዎችን በጽናት ተቋቁመን አሁን በውሳኝና ታሪካዊ ጊዜ ላይ እንገኛለን ያለ ሲሆን የመከላከያ ሚኒስቴሩ ዶክተር አብርሃም በላይ የአሸንዳ በዓልን ምክንያት አድርገው በማህበራዊ ትስስር ገጻቸው ያሰፈሩ ጽሁፍ አደገኛና ጸባጫሪ ነው ብለዋል መሰለ አጀንዳዎችም በየጊዜው በመልቀቅ ከመሰረታዊ የአማራ ህዝብ የትግል አጀንዳ መስመር ማስወጣት አይቻልም ያለው አስመላሽ ኮሚቴው ያለተገቢ እርማት ሁኔታዎች በዚህ ከቀጠሉ ወደ ደም አፍሳሽ ግጭት እንደሚያመራ ስጋት እንዳላቸውም ገልጸዋል የኢትዮጵያ ህልውና በተደጋጋሚ አደጋ ላይ የሚጥለው የህዝብ ጥያቄዎችን በአግባቡና በጊዜው ባለመመለሳቸው ነው ያለው መግለጫው የአማራ ህዝብ ከወንድም ህዝቡ ጋር ጦርነት የገጠመው ህልውናው አደጋ ላይ በመግባቱ ነው ብለዋል መግለጫው አክሎም የወልቃይ ጠገዴ ጠለም፣ ትራያና አበርግሌ ማንነት የወሰን ጥያቄዎች ታሪክን ፖለቲካንና ነባራዊ ሁኔታን ታሳቢ ባደረገ መልኩ በህግ አግባብ ለባለቤቶቹ እንዲጸና ባለማድረጉ በመንግስትና በህዝብ መካከል ሊኖር የሚገባውን መተማመን ሸርሽሮታል ብለል በዚህም የማንነት ጥያቄዎችን ለአንዴና ለመጨረሻ ጊዜ እንዲመለስ ጸንተን እንቆማለን ን ያለው አስመላሽ ኮሚቴው ትግላችን ህዝባዊ ሆኖ እንደሚቀጥል ልናሳውቅ እንወዳለንም ሲል ገልጿል መግለጫው አክሎም አማራዊ ማንነታችን ለጨረታ አይበቃም ያለ ሲሆን ማንነት የራስ ምርጫ እንጂ በሌሎች ይሁንታ የሚሰጥ አይደለም ብሏል ጨምሮም ያቀረብነው ጥያቄ ምላሽ ሳያገኝ ከሰባት አመት በላይ የቆየ በመሆኑ የፌዴሬሽን ምክር ቤት ለአንዴና ለመጨረሻ ጊዜ ምላሽ ይስጠን ሲልም ጠይቋል ውድ ተመልካቾቻችን ከአባይ ቴሌቪዥን እየተላለፈላችሁ ያለው የምሽት አባይ ዜናችን እንደቀጠለ ነው አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ይቀርባሉ መረጃዎቹን ዳሩ ሰላም ተሾም አጠናቅራለች የአስቸኳይ ጊዜ ምርማሪ ቦርድ በአዋጁ ምክንያት በትምህርት ቤቶች የታሰሩ ሰዎች የሉም አለ በአማራ ክልል የተከሰተውን የጸጥታ ችግር ተከትሎ ሰባት አባላት ያሉት የአስቸኳይ ጊዜ አዋጅ አፈጻጸም ምርማሪ ቦርድ ተቋቁሞ ወደ ስራ እየገባ ሲሆን ቦርዱ የአስቸኳይ ጊዜ አዋጁን ተግባራት አፈጻጸም በተመለከተ በዛሬ ሁለት መግለጫ ሰጥቷል በዚህም በአስቸኳይ ጊዜ አዋጅ ምክንያት በተለያዩ የአዲስ አበባ ትምህርት ቤቶች የታሰሩ ሰዎች አለመኖራቸውን አጣርቻለሁ ሲል የአስቸኳይ ጊዜ አዋጅ መምሪያ ቦርድ አስታውቋል በሌላ በኩል ቦርዱ በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ በህግ ጥላ ስር እያሉ ተጠርጣሪዎች ጋር ውይይት አድርግ ያለው ያለ ሲሆን ተጠርጣሪዎቹም መሻሻል ያለባቸውን ጉዳዮች ለቦርዱ በገለጹት መሰረት ቦርዱ በማዕከሉ አመራሮች ጋር መነጋገሩን በመግለጫ አመልክቷል ቦርዱ አጣራሁት ባለው መረጃ መሰረት የተጠርጣሪዎቹ ሰብአዊ አያያዝ ጥሩ የሚባል እንደሆነ መመልከቱን ገልጿል ቦርዱ በቀጣይ በአማራ ክልል በመዘዋወር የአዋጁን አፈጻጸም በመገምገም መግለጫ እንዲሰጥ ጠቁሟል በአስቸኳይ ጊዜ አዋጁ አፈጻጸም ዙሪያ የሚስተዋሉ ችግሮችን በስልክ በአካል እንዲሁም በ8557 አጭር የጽሁፍ መልእክት መላኪያ ጥቁማ መስጠት እንደሚቻልም ተገልጿል በመቀሌ መጠጥ ቤት ውስጥ በተፈጸመ የቦምብ ጥቃት አራት ሰዎች ሲገደሉ በርካቶች መቁሰላቸው ተገለጸ ለአሸንዳ በዓል በርካታ እንግዶችን እያስተናገደች ባለችው የትግራይ ክልል ዋና ከተማ መቀሌ ውስጥ በተፈጸመ የቦምብ ጥቃት አራት ሰዎች ሲሞቱ ሀያ ሰዎች ደግሞ የመቁሰል ጉዳት ደርሶባቸዋል ትላንት ሐሙስ ሌሊት ስምንት ሰዓት ከአርባ አምስት ላይ የደረሰው የቦምብ አደጋ በከተማ ውስጥ ባለው በቀዳማይ ወያኔ ክፍለ ከተማ ቀበሌ አስራ አምስት በሚገኝ ዳአሮ በሚባል መጠጥ ቤት ውስጥ እንደሆነ ከፍንዳታው የተረፉ ሰዎች ለቢቢሲ ገልጸዋል ይህ አደጋ የደረሰው አንድ ግለሰብ ከመጠጥ ቤት ውስጥ ከምትሰራ አስተናጋጅ ጋር የተፈጠረ አለመግባባትን ተከትሎ እንደሆነ የመቀሌ ከተማ ፖሊስ ሀላፊ ኮማንደር ወልዳይ መውጫ ተናግረዋል የአይደር ሆስፒታል በበኩሉ ከፍንዳታው ጋር በተያያዘ ሀያ የቆሰሉ ነዋሪዎችን እንደተቀበለ ተናግረዋል ጉዳት ከደረሰባቸው ሰዎች መካከልም አምስቱ በጽኑ መቁሰላቸውንና ሌሎች ግን ቀላል ጉዳት እንደደረሰባቸው የሆስፒታሉ የድንገተኛ ህክምና አስተባባሪ አበበ ሀብቱ ተናግረዋል የቦምብ ጥቃቱን የፈጸመው ግለሰብ ከሰራዊት እየተቀነሰ ታጋይ እንደሆነና ድርጊቱንም ኤፍዋን በተባለው የእጅ ቦምብ በመጠጥ ቤት ውስጥ በማፈንዳት መፈጸሙ ተገልጿል ነገር ግን ይህንን አደጋ ያደረሰው ግለሰብ እስካሁን በፖሊስ ቁጥጥር ስር አለመዋሉን የመቀሌ ፖሊስ ገልጾ ተጠርጣሪው ለመያዝ ክትትል እየተደረገ መሆኑም ተገልጿል ወጥ ግብይት በተሰማሩ 3ቶ95ሺህ ነጋዴዎች ላይ እርምጃ ተወሰደ በ2015 በጀት አመት ወጥ ግብይት ላይ ተሰማርተው በተገኙ 395154 ነጋዴዎች ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል እርምጃው በክልሎችና ከተማ አስተዳደሮች በመሰረታዊ የንግድ እቃዎች ግብይት ላይ በተደረገ የቁጥጥር ስራ እየተወሰደ መሆኑ ተገልጿል ነጋዴዎቹ ምርት በመከዘን ወይም በማከማቸት ያለ ንግድ ፍቃድ በመነገ ለማስወገድ ያለደረሰኝ ግብይት በመፈጸም በስሚንቶና ነዳጅ ስርጭት ወጥ ንግድ ተግባራት ላይ ተሰማርተው እንደተገኙ ተጠቁሟል የጽሑፍ ማስጠንቀቂያ ወጥ ንግድ ቤቶችን ማሸግ መሰረዝና የማገድ ተግባራትን ወጥ ነጋዴዎች ላይ የተወሰዱ እርምጃዎች ናቸው በቀጣይ ቅንጅታዊ አሰራሮችን በማጠናከር በመሰረታዊ እቃዎች ግብይት ላይ የሚደረገው የቁጥጥር ስራ ተጠናክሮ እንደሚቀጥል መገለጹንም የሚኒስቴሩ መረጃ ያመላክታል ኦቻ በትግራይ አማራና አፋር ክልሎች የአንበጣ መንጋ ከፍተኛ ስጋት መደቀኑን አዲስ ባወጣው ሪፖርት አስታወቀ የተመድ ጉዳዮች ማስተባበሪያ ቢሮ በትግራይ አማራና አፋር ክልሎች የአንበጣ መንጋ ከፍተኛ ስጋት መደቀኑን አዲስ ባወጣው ሪፖርት አስታውቋል ቢሮው የአንበጣ መንጋው የተከሰተባቸው አካባቢዎች የሚዋሰኑ በመሆናቸው አንበጣው ሶስቱን ክልሎች በስፋት የማዳረስ እድሉ ከፍተኛ ነው ብሏል ዳሰሳ ከተደረገበት 62 ሄክታር መሬት ውስጥ ከፍተ ኛ የአንበጥ መንጋ በ12653 ሄክታር ላይ እንደተከሰተ የጠቀሰው ቢሮ ከፍተኛ የሰብል ውድመት ከመድረሱ በፊት የክልል መንግስታትና አጋሮች የአንበጣውን ስርጭት ለመቆጣጠር ከፍተኛ ጥረት እንዲያደርጉ ጥሪ አቅርቧል መንግስት በትግራይ ክልል የተከሰተውን የበረሃ አንበጣ መንጋ ለመከላከል የሚያደርገውን ድጋፍ አጠናክሮ እንዲቀጥል የክልሉ ጊዜያዊ አስተዳደር የእርሻና ተፈጥሮ ሀብት ቢሮ መጠየቁ ይታወሳል ወደ ቀጣዩ ዜና ስናልፍ ለደቡብ ኢትዮጵያ ፖለቲካ እንደ መፍትሄነት የተቀመጠው የክላስተር አደረጃጀት የባሰ ችግር እንዳያመጣ ስጋት አለን ሲሉ ምሁራን ተናግረዋል በደቡብ ኢትዮጵያ ክልል ተግባራዊ እየተደረገ የሚገኘው የክላስተር አደረጃጀት የሌላ ችግር መነሻ እንዳይሆን ምሁራን ማስጠንቀቂያ ሰጥተዋል የአሁኑ አደረጃጀት ሁሉንም ሊያስማማ አይችልም የሚሉት አስተያየት ሰጫዎቹም የአሁኑ አደረጃጀት ሌላ የክልልነት ጥያቄ ላለመጠየቁ ዋስትና እንደማይሆንም በማስረጃነት ተከራክረዋል አክለውም የክልነት ጥያቄ ማቆሚያ እንደሌለው በመጠቆም መንግስት ዘላቂ መፍትሄ እንዲሰጥ አሳስበዋል ረዴት ታደሰ ዘዝራላት ለደቡብ ኢትዮጵያ ፖለቲካ እንደ መፍትሄ የተቀመጠው የክላስተር አደረጃጀት የባሰ ችግር እንዳያመጣ ምሁራን ስጋት እንዳላቸው ገለጹ በኢትዮጵያ ሰላሳ አመታት ለሚጠጋ ጊዜያ ዘጠኝ ክልሎች እና ሁለት የከተማ አስተዳደሮች የነበሩ ሲሆን አሁን ላይ ክልሎች 12 ደርሰዋል በሀገሪቱ ህገ መንግስት አንቀጽ 47 መሰረት የፌዴራል መንግስቱ አባላት ዘጠኝ ክልሎች መሆናቸውን የሚያትስ ሲሆን ክልሎች ውስጥ የተካተቱት ብሔር ብሔረሰቦች ና ህዝቦች በማንኛውም ጊዜ የራሳቸው ክልል የማቋቋም መብት አላቸው ይላል ይችላል ይህንንም ተከትሎ በተለይም ደቡብ ኢትዮጵያ ክልል ተደጋጋሚ የክልልነት ጥያቄ ይነሳል በዚህም በህገ መንግስቱ ከተጠቀሱ ዘጠኝ ክልሎች የደቡብ ብሔር ብሔረሰቦች ና ህዝቦች ክልል ህልውናው በይፋ አክትሞ በአራት ክልሎች እንዲዋቀር ሆኗል ከክልሎች ቀድሞ የወጣው የሲዳማ ክልል የነበረ ሲሆን በመቀጠልም የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በተመሳሳይ አዲስ ክልል ሆኖ ተቋቁሟል ከጥቂት ሳምንታት በፊት ደግሞ ሶስተኛው ደቡብ ኢትዮጵያ ክልል የተመሰረተ ሲሆን አራተኛው ደግሞ ማዕከላዊ ኢትዮጵያ ክልል ተብሎ ተዋቅሯል ከሲዳማ ክልል በስተቀር አዲስ የተመሰረቱት ክልሎች በውስጣቸው የራሳቸውን ክልል ለማቋቋም ጥያቄ ያቀረቡ የተለያዩ ብሔሮችን በውስጣቸው ይዘዋል የፌዴራሊዝም ባለሙያው ዶክተር ቀነኒ ጅባ ሀገሪቱ ብሔር ተኮር ፌዴራሊዝምን መከተል ከጀመረችበት ማግስት አንስቶ በቀድሞ ደቡብ ኢትዮጵያ የክልልነት ጥያቄ ተደጋግሞ መነሳቱን ይጠቅሳሉ የፖለቲካል ሳይንስ ና አለም አቀፉን ግንኙነት ያጠኑት እና በቀድሞ ደቡብ ክልል ኮሚኒኬሽን የሰሩ አቶ ዳሞዶሌ ደግሞ ደግሞ በቀድሞ ክልል የነበሩ ፖለቲከኞች አብረው መቆም ባለመቻላቸው ከአካባቢው ጥያቄ መቅረቡን ይገልጻሉ ጥያቄው ከተነሳ በኋላ ደግሞ መንግስት መመለስ የሚችለው አሁን በተካሄደው መልኩ መሆን ማስታወቁን ገልጿል ዋናው ችግር የቀድሞ ክልል ውጤታማ መሆን አለመቻል ነው የድሮ ክልልን ለማቋቋም ፖለቲከኞች መስማማት አልቻሉም በማለት ዋንኛ ያሉትን አዳዲሶቹን ክልሎች ምስረታ ምክንያት ገልጿል ክላስተር በተለያዩ ቦታዎች የሚሰጡ አገልግሎቶች ኖረው በማዕከል ደግሞ የማስተባበር ስራ የሚከናወንበት አደረጃጀት ነው አቶ ዳያሞ በበኩላቸው ህዝቡ አገልግሎት የሚያገኘው በወረዳና በቀበሌ መሆኑን በማንሳት ተራው ህዝብ የክልልነት ጉዳይ ይህንን ያክል የሚያሳስበው ጉዳይ አድርጎ የሚወስድ አይደለም በማለት በህዝብ ስም ነው የክልልነት ጥያቄዎች የተካሄደው ሲሉ ገልጸዋል እነዚህ አዳዲስ ክልሎች ከተመሰረቱ በኋላ ጥያቄዎች መነሳታቸውን ቀጥለዋል የሚነሳው ጥያቄ ከባለስልጣና ሳይሆን ከጀርባ ባሉት አክቲቪስቶች መሆኑን የሚናገሩ ጥቂቶች አይደሉም ከሚነሱ የህዝብ ጉዳዮች አንዱኛው የአዳዲሱ ክልሎች ዋንኛ ከተማ እዛ ይሁን እዚ ይሁን የሚሉ ናቸው በፖለቲከኞች ደግሞ በበቂ ሁኔታ የክልል መስሪያ ቤቶች ለእኛ አልተሰጡም በሚል ጥያቄዎች እየተነሱ ይገኛሉ መስሪያ ቤቶች የተለያዩ ከተሞች መሆናቸው ሌላኛው ጥያቄ የሚነሳባቸው ጉዳዮች ናቸው ይህንንም እንደ ጥሩ አጋጣሚ የሚመለከቱ እንዳሉ ሁሉ እንደ ችግርም የሚመለከቱ ጥቂቶች አይደሉም አቶ ዳያሞም ይህንን አገልግሎት ለሚያገኙ ለተራው ሰው በጣም አስቸጋሪ አደረጃጀት ነው ስለዚህ ክላስተር ከህዝብ አንጻር በጣም አስቸጋሪ ነው ሲሉ ተናግረዋል የኢትዮጵያ ህገ መንግስት ለሁሉም ብሔሮች የትን የክልልነት የመመስረት መብትን አጎናጽፏል የሚሉት አቶ ዳያሞ ያሁኑ ምላሽ ወደፊት ሌላ የክልልነት ጥያቄ ለማንሳቱ ምንም ማረጋገጫ እንደማይሰጥ ያስረዳሉ ፖለቲከኞች ለራሳቸው አልመች ሲላቸው ስልጣን ክፍፍል አልደረሰንም ሲሉ የህዝብ ጥያቄ በሚል እንደገና ሊያነሱ ይችላሉ ለዚህ ዋስትና የለውም በማለት አስተያየታቸውን ሰጥተዋል ዶክተር ቀነኒ ሀገሪቱ ከምትከተ ከተከታተለው ስርአት አንጻር የክልልነት ጥያቄ እንደሚቀጥል ሲያነሱ ዶክተር ዳያሞም ጉዳዩ ማቆሚያ ያለው አይመስልም ሲሉ ከቢቢሲ ጋር በነበራቸው ቆይታ ተናግረዋል አክለውም በቀድሞ ደቡብ ክልል ውስጥ ለተነሱ ጥያቄዎች ምላሽ ለመስጠት መጣደፍ አግባብ እንዳልነበረ ጠቁመዋል ምክክር ተካሂዶ ህገ መንግስቱ ማሻሻዮች ተደርገው በእርጋታ መወሰን ያስፈልግ ነበር የሚሉት አቶ ዳያሞ አሁን በክላስተር የሚመሰረተው የክልል ጉዳይ ማቆሚያ የሌለው ስጋት ሊፈጥር ይችላል ሲሉ ስጋታቸውን አስቀምጠዋል ጉድ ዘመልካቾቻችን ከአባይ ቴሌቪዥን አባይ ዜና ቀጥለዋል የሁለተኛው ምዕራፍ አጫጭር መረጃዎች ቀጥለው ይቀርባሉ ተከታተል እንመለሳለን በሱዳን መጠለያቸው በጎርፍ እየፈረሰባቸው ኢትዮጵያውያን ስደተኞች መቸገራቸውን ገለጹ በምስራቅ ሱዳን ኦምራኮባ መጠለያ የሚኖሩ ኢትዮጵያውያን ስደተኞች በደረሰው የጎርፍ መጥለቅለቅ ምክንያት ማረፊያቸው ስለፈረሰባቸው መቸገራቸውን ገልጸዋል በምስራቅ ሱዳን ኢትዮጵያውያን ስደተኞች በሚኖሩበት የኦምራኮባ መጠለያ ጣቢያ በደረሰው የጎርፍ መጥለቅለቅ ከ መቶ በላይ መጠለያዎች እንደፈረሱ ስደተኞች ተናግረዋል መጠለያቸው ለወደመባቸው ስደተኞችም እስካሁን እርዳታ እንዳልተደረገላቸው አስተያየት ሰጪዎቹ ገልጸዋል የሰሜን ኢትዮጵያዊን ጦርነት ሸሽተው ከሶስት አመት በፊት ከትግራይ ክልል ወደ ሱዳን የተሻገሩ ስደተኞቹ ቀደም ሲል የነበራቸው የአገልግሎት አቅርቦት በመጓደሉ እየተቸገሩ እንደሆነ ጠቅሰዋል አለም አቀፍ ተቋማት በችግራቸው እንዲያግዛቸው ጠይቀው የኢትዮጵያ መንግስትም ወደ ሀገራቸው እንዲመልሳቸው አሁንም ለሶስተኛ ጊዜ መማጸናቸውን የአሜሪካ ድምጽ ዘግቧል ወንጀል እየፈጸሙ የኢትዮ ቴሌኮም ሰራተኞች በቁጥጥር ስር መዋላቸው ተገለጸ ለኔትወርክ ስርጭት የሚያገለግሉ ፓወር ባትሪዎችን እየሰረቁ የኢትዮ ቴሌኮም ሰራተኞችና በወንጀሉ ተሳትፎው አላቸው የተባሉ ሌሎች ግለሰቦች በቁጥጥር ስር መዋላቸው ተገልጿል የስርቆት ወንጀሉ የተፈጸመው በኢካ ክፍለ ከተማ በተለያዩ አካባቢዎች ነው በኢትዮ ቴሌኮም ውስጥ በቀን ስራ ተቀጥሮ የሚያገለግል የጥገና ባለሙያ ና በኤጀንሲው የተቀጠረ አሽከርካሪ ተቋሙ በተለያዩ ቦታዎች ከተከላቸው የኔትወርክ ሳጥኖች ውስጥ ለኔትወርክ ስርጭት የሚያገለግሉ 11 ፓወር ባትሪዎችን ሰርቀው ወስደዋል የኢትዮ ቴሌኮም የስራ ኃላፊዎች ስለተፈጸመው ወንጀል በየካ ክፍለ ከተማ ፖሊስ መምሪያ ለፈረንሳይ አካባቢ ፖሊስ ጣቢያ ካመለከቱ በኋላ ፖሊስም የምርመራና የክትትል ቡድን በማዋቀር አስፈላጊውን ተግባር ሲያከናውን ቆይቷል በተደረገው ክትትልም ወንጀሉን እየፈጸሙት ሁለቱ የተቋሙ ሰራተኞች መሆናቸውን በማረጋገጥ በቁጥጥር ስር ሊውሉ ችለዋል የተሰረቁት ንብረቶችም ከተሸጡበት እንዲ መለሱ የተደረገ ሲሆን እነዚህ ንብረቶች የገዙ ሁለት ግለሰቦች ተይዘው ምርምራ እየተጣራ ይገኛል ኢትዮ ቴሌኮም በኪራ የሚገለገልበትና ንብረቶቹ የተጫኑበት ፒካፕ ተሽከርካሪ በቁጥጥር ስር ውሏል የ የሱዳን ጦር አዛዥ ጦርነቱ ከተቀሰቀሰ ወዲህ ለመጀመሪያ ጊዜ ከካርቱም ወጥተው የጦር ሰፈሮችን ጎበኙ የሱዳን ጦር አዛዥ ጀኔራል አልቡርሃን በሀገሪቱ ጦርነት ከተቀሰቀሰ ከባለፈው ሚያዝያ ወዲህ ለመጀመሪያ ጊዜ ከካርቱም ከተማ ወጥተው የተለያዩ የጦር ሰፈሮችን ጎብኝተዋል ሮይተርስ የመንግስት ምንጮችን ጠቅሶ እንደዘገበው ከሆነ አልቡርሃን የክልላዊ የጦር ሰፈሮችንና ፖርት ሱዳንን ከጎበኙ በኋላ ለንግግር ወደ ጎረቤት ሀገራት ያቀናሉ ተብሏል ጦሩ በሱዳን ፈጥኖ ደራሽ ኃይሎች የተያዙ በርካታ አካባቢዎችን ለመያዝ ከፈረንጆቹ አስራ 15 ጀምሮ እየተዋገ ይገኛል አልቡርሃን የፈጥኖ ደራሽ ኃይሎች በትላንትና ዕለት ከበነዋል ካሉት የጦሩ ዋና መቀመጫ በመውጣት በኦምዱርማን ከተማ ሲንቀሳቀሱ በቪዲዮ ታይተዋል በተለቀቀው ቪዲዮ አልቡርሃን በሰሜን ካርቱም የሚገኘውን የጦር መሳሪያ ማከማቻ ቦታ ጎብኝተዋል ወታደሮችም ተሸክመዋቸው ደስታቸውን ሲገልጹ ነበር ጦሩ በምዕራብ ከፈጥኖ ድራሽ ኃይሎች ጋር በካርቱም ኮርዶፋን ና ዳርፉር ግዛቶች እየተዋጋ ሲሆን ማዕከላዊ ምስራቃዊና ሰሜናዊ የሀገሪቱ ክፍሎች የተረጋጉና በጦሩ ቁጥጥር ስር ያሉ ናቸው ችግሩን በሰላም ለመፍታት አዳጋች የሆነው ሁለቱም ተፋላሚዎች ጦርነቱን እናሸንፋለን የሚል ግምት በመያዛቸው ምክንያት መሆኑን ዲፕሎማቶች ተናግረዋል ሩሲያ የቫግነሩን አዛዥ ፕሪኮዥን እንዲገደል ትእዛዝ ሰታለች መባሏን ውድቅ አደረገች ሩሲያ የቅጥረኛው ተዋጊ ቡድን ወይም ቫግነር አዛዥ ይቭጊኒ ፕሪጎዥን እንዲገደል ትእዛዝ ሰታለች መባሏን ውድቅ አድርገዋለች የፑቲን ቃል አቀባይ ዲሚትሪ ፔስኮቭ ለቢቢሲ እንደተናገሩት ክሬምሊን ፕሪጎዥን እንዲገደል ትእዛዝ ሰጥቷል መባሉ ፍጹም ሀሰት ነው ሲሉ ገልጸዋል ቃል አቀባዩ በአውሮፕላኑ ላይ ስለደረሰው አደጋ እንዲሁም ተሳፍረው ስለነበሩት ግለሰቦች አሳዛኝ በርካ መላምቶች እየተሰነዘረ መሆኑን ገልጸው በምዕራቡ አለም በእርግጥ ይህ መላምት የሚመጣው ከተወሰነ አቅጣጫ መሆኑን ጠቁመዋል ሁሉም ፍጹም ሀሰት ነው በእርግጥ ስለ አደጋው ስንነጋገር በመረጃዎች ና በእውነታዎች ብቻ ልንመራ ይገባል ሲሉም ገልጸዋል አክለውም በአሁኑ ጊዜ ብዙ መረጃዎች ያሉም በአሁኑ ወቅት ይፋዊ ምርመራ እየተከፈተ ሲሆን ያሉትም መረጃዎች ሊፈተሹ ይገባል ብለዋል በርካታ ሩሲያውያን ከሁለት ቀናት በፊት ህይወቱን ቀጥፏል የተባለው የአውሮፕላን አደጋ ጀርባ ያለው ክሬምሊን የክሬምሊን ነው የሚል ጥርጣሬ እንዳላቸውም ጠቁመዋል ከሩሲያውያን በተጨማሪም ምዕራባውያን ሀገራትም ከግድያው ጀርባ ያሉት የሩሲያ ባለስልጣናት እንደሆኑ የራሳቸውን መላምት አስቀምጠዋል ነገር ግን ሩሲያ በጭራሽ ይህንን ፍጹም ሀሰት ነው ስትል አስተባብላለች ውድ ተመልካቾቻችን አሁን ደግሞ የቢዝነስና መጣኔ ሀብት ጉዳዮችን የሚዳሰው አባይ ቢዝነስ የመረጃ ጥንቅራችን ቀጥሎ ይቀርባል በድጋሜ አብራችሁ እንድትቆዩ እንጋብዛለን ኢሳያስ ማስታወቂያ ሁለት ሚሊዮን ብር ወጪ የተደረገበትን የዲጂታል ማስታወቂያ ስክሪን በይፋ አስመረቀ በኢሳያስ ማስታወቂያ በ 00 ሚሊዮን ብር ወጪ ተደርጎ የተገነባውን የዲጂታል ማስታወቂያ ስክሪን የመንግስት ሀላፊዎች በተገኙበት በደማቅ ሁኔታ አስመርቋል ኢሳያስ ማስታወቂያ በትናንትና ዕለት ያስመረቀው የዲጂታል ማስታወቂያ ከሁለት00 ሚሊዮን ብር በላይ ወጪ የተደረገበት ሲሆን በአዲስ አበባ ከተማ ሀያ አምስት ዋና ዋና ቦታዎችና ህንጻዎች ላይ እንደሚሰቀል ተገልጿል የመጀመሪያ ሁለት ስክሪን ባራት ኪሎ በ ባራት ኪሎ በይፋ ተመርቅ ለአገልግሎት ዝግጁ ሆኗል ስክሪኑ በዘመናዊነቱ በሀገራችን የመጀመሪያው የተባለለ ሲሆን በኤችዲ ፎርም የተዘጋጀ ና ለቁጥጥር ቀላል ነው ተብሏል ኢሳያስ ማስታወቂያ በስራ ፈጠራው ከሀያ አመታት በፊት የተመሰረተ አንጋፋ የማስታወቂያ ድርጅት ሲሆን በርካታ የማስታወቂያ ስራዎችንም በመስራት ይታወቃል የድርጅቱ መስራች ኢሳያስ ጋሻው የኢሳያስ ማስታወቂያ ስራዎች እንዲሁም የማስታወቂያ እስክሪኑን በተመለከተ ተከታዩን ብለዋል እዚህ ማስታወቂያ ከ ሁለት ዓመት በፊት ነው በጨርቅና በእጅ በሚሰራ ጊዜ የተመሰረተው ያው ከዛ በኋላ ነው ራሱን እያሳደገ እያዘመነ እዚህ ደረጃ የደረሰው ማለት ነው ለዘርፉ ትልቅ እድገትና አስተዋጽኦ ያደርጋል ግን ከዘርፉም በላይ ደግሞ ከተማን ከማዘመን አሁን ሞደርን ሲቲ ወይም ዘመናዊ ከተማ ከምንለው አኳያ ይሄ ስክሪን የከተማውን ውበት በጣም ከማስጠበቅም አንጻር ከፍተኛ ጠቀሜታ አለው ይህም ስክሪን ደግሞ እዚህ ብቻ የሚቆም አይደለም እዚህ ተተቅሏል በአራት ኪሎ ላይ የተለያዩ ቦታዎች ደግሞ በህንፃዎችእና እና በተለያዩ ቦታዎች ደግሞ በ አምስት የተለያዩ ቦታዎች ላይ እንደርሳለን ብለን እናስባለን በጀትም የተያዘለት ነው እቃዎቹም እጃችን ላይ ከግማሽ በላይ የሚሆኑት የሚገኙ ናቸው በቅርቡ ከተማው ላይ የከተማው ውበትና ድምቀት ሆነው ይታያሉ ከዚህ በፊትም ይሄ አካባቢ የምታዩት በጣም የተበጣጠሰ ሸራ ብረት የነበረበት ቦታ ነበረ ከዚህ በፊትም የነበረውን ፎቶ በምስል እዚህ ላይ ያስደግፈነዋል አሁን ደግሞ ለአካባቢው ብርሃን ለአካባቢው ውበት ሌላ ገጽታ ሌላ መልክ ነው ማታ መታችሁ ብታዩት የጨመረለት እና ይሄ ደግሞ በተለያዩ የአዲስ አበባ ክፍሎች እና እንዲሁም የክልል ከተሞች በቅርቡ እንደርሳለን እና በምርቃቱ ኢሰያስ ማስታወቂያ ከማስታወቂያ ስራዎች በተጨማሪ የትመስ ስራዎች የውጪ ና ጋርመንት ስራዎችን እንደሚሰራ የተገለጸ ሲሆን በስሩ 150 ለሚደርሱ ዜጎች የስራ እድል መፍጠሩን የድርጅቱ ኃላፊ ተናግረዋል ማስታወቂያ ማስተዋቂያ ከንግድ ስራዎች በተጨማሪ ማህበራዊ ኃላፊነቱን ለመወጣት ኢሳያስ ፋውንዴሽን የተሰኘ የበጎ አድራጎት ድርጅት መስርቶ ለበርካቶች መድረሱን የድርጅቱ መስራችና ስራ አስኪያጅ ኢሰያስ ጋሻው ተናግረዋል እኛ ምንድን ነው አገሪቷ ሰላምም በሰላሙም ጊዜ አብረንን በደስታውም ጊዜ አብሬ ነኝ የኔ ድርጅት እዚህ ሀገር ላይ የሚደረጉ ማንኛውም ካምፔኖች ና እርዳታዎችም ላይ እኛ ኢሳያስ ማስታወቂያ ወይም ኢሳያስ ግንባር ቀደም ነው ለምሳሌ መስቀል ፍላወር ላይ ብትሄድ ለአካባቢው ወጣቶች የሚኪና ማጠቢያ ዳቦ አትክልት ቤት መናፈሻ ከ12 ሚሊዮን ብር በላይ በማውጣት ለህብረተሰቡ አገልግሎት የሚሰጥ መናፈሻ ገንብቻ ለው አሁንም ነሀሴ መጨረሻ ላይ የሚመረቅ እንደዚሁ ንፋስ ስልክ ላፍቶ ክፍለከተማ ጎፋ ልዩ ስሙ የሚባለው ሰፈር ላይ እንደዚሁ የዘጠና ቀን ፕሮጀክት 12 ሚሊዮን ብር አካባቢ የፈጀ ተመሳሳይ ለአካባቢው መናፈሻ የዶሮ እርባታ የጓሮ አትክልት አትክልት ቤት ዳቦ ቤት መኪና ማጠቢያ አሁን ነሀሴ መጨረሻ ላይ የምናስመርቀው ይሆናል በሁሉም ነገር ላይ አለን እንዲሁም በግሌም ደግሞ ኢሳያስ አድቨርታይዚንግ ፋውንዴሽን አቋቁሞ ኦልሞስት ሁለተኛ ዓመቱን ይዟል ከአርባ ያላነሱ ህፃናትንና እናቶችን አረጋውያንን የሚረዳ ድርጅት አቋቁመናል ስለዚህ ያም እንግዲህ እየሰፋና እያደገ የሚሄድ ይሆናል ማለት ነው አኩፋዳ ማይክሮ ፋይናንስ አርቲስት ትዕግስት ግርማን ና የገረምደ ጀኔን የብራንድ አምባሳደር አድርጎ ሾመ ከተመሰረተ አስር ወር የሆነው አኩፋዳ ማይክሮፋይናንስ፣ አርቲስት ትዕግስት ግርማን ና አርቲስት ይገረምደ ጀኔን የብራንድ አምባሳደር አድርጎ መሾምም ባካሄደው መረሃ ግብር ላይ ይፋ አድርጓል የአኩፋዳ ማይክሮፋይናንስ የዳይሬክተሮች ቦርድ ሰብሳቢ አቶ ሮቤል ንጉሴ የአምባሳደሮቹ ሱመት ይፋ በማድረጉ ና በብሔራዊ ባንክ የተፈቀደላቸውን የአምስት ሚሊዮን የአክሲዮን ድርሻ ሽያጭን አስመልክቶ ማብራሪያ ሰጥተዋል ሰብሳቢው አምባሳደሮቹ የተመረጡበትን ምክንያት ሲያብራሩ በስራቸው ጠንካራ መሆናቸውንና በህብረተሰቡ ዘንድ ያላቸውን ተቀባይነት ከግምት መግባቱን ጭምር ጠቁመዋል የዛሬው መራግብራችን አለማው ሁለት ነው አንደኛው የአምባሳደሮቻችንን ሹመት በይፋ ማሳወቅና ይህንንም ለህዝብ ማድረስ ነው ከዛ ውጭ ደግሞ በብሔራዊ ባንክ እየተፈቀደልንን የአምስት ቢሊየን የሽር ሽያጭ አስመልክቶ መጀመራችንን በይፋ መግለጽ ነው ማለት ነው የመጀመሪያውን ቅድም እንዳልኩት የአምባሳደሮቻችንን ሹመት አስመልክቶ ይሄንን ውሳኔ ስኖ መሰረት እያደረግ ናቸው ሶስት ጉዳዮች አሉ አንደኛ አምባሳደሮቻችን ምን ያህል በስራው ላይ እና በተሰማሩበት ዘርፍ ምን ያህል ብቃትእና ጥንካሬ ያላቸው የሚለውን ከግምት ውስጥ አስገብተናል ሁለተኛው ደግሞ ስነ ምግባራቸው ነው በሚሄዱበት ቦታ በሚሰሩበት ስራ ምን አይነት ስነ ምግባር አላቸው በህብረተሰቡ ዘንድም ተመስጋይ ናቸው የሚለውን እንደ አንድ መስፈርት አስቀምጠን ነበር ሶስተኛው ደግሞ በማህበራዊ ዘርፍ የሚሰሩት እና ባላቸው ተሳትፎ ምን ያህል ህብረተሰቡን እያገለገሉ ነው የሚለውን ግምት ውስጥ አስገብተን እንግዲህ አርቲስት ትክስት ግርማ ና አርቲስት ይገረም ደጀኔን በአምባሳደርነት ባላቸው የሙያ ብቃት ባላቸው የስነምግባር ምግባር ጥሩነት እና በህብረተሰብ ውስጥ በበጎ በሚታወቁባቸው ዘርፎች እነሱን መሰረት አድርገን የድርጅታችን ወኪል ና አምባሳደር ቢሆኑ ይገባቸዋል ብለን እነሱን መርጠናል ማለት ነው አቶ ሮቤል ንጉሴ የፋይናንስ ተቋሙ ከተመሠረተ በአስር ወር ውስጥ ሽያጩን ወደ አምስት ሚሊዮን ለማሳደግ ከብሔራዊ ባንክ ፍቃድ ማግኘቱን ጠቅሰው በ2016 በፋይናንስ የሼር ሽያጭ እንደሚያደርግ ና ባለው ሁኔታ እስከ ጥቅምት የቅርንጫፍ ብዛቱን ሀምሳ እንደሚያደርስ ተናግረዋል ድርጅታችን ከተመሰረተ አስር ወራትን ብቻ ነው ያስቆጠረው በነዚህ ወራት ውስጥ በመጪው ጥቅምት ዝግጅት ላይ ያሉት ቅርንጫፎቻችን ዝግጅታቸውን ሲጨርሱ የቅርንጫፎቹ ቁጥር ሀምሳ ይደርሳል ማለት ነው ይህንንም መሰረት አድርገን ለብሔራዊ ባንክ በድንገተኛ ጠቅላላ ጎይ ባስገባ ደብዳቤ መሰረት አምስት ቢሊየን ሼር ለመሸጥ ፍቃድ አግኝተናል ማለት ነው ይህንንም ትኩረት ሰተን ስራ ለመስራት እንዲያስችለን 2016ን በይፋ በተለያዩ የማስታወቂያ ንቅናቄዎች አርገን ሼሩ ለመሸጥ አስበናል ይህንንም በይፋ ዛሬ ለመግለጽ እንፈልጋለን ማለት ነው ተዋናይና የአባይ ቴሌቪዥን ሰከላሾ አቅራቢ ትዕግስት ግርማ በበኩሏ እሷም ሳት ቀል ሼር መግዛቷን በመጥቀስ ህብረተሰቡ ተጠቃሚ እንዲሆን እንደምትሰራ ገልጻለች አቁፋዳ ማይክሮ ፋይናንስ ጋር የብራንድ አምባሳደር ሆኜ እንድመረጥ ስለተመረጥኩኝ የመጀመሪያ በጣም ትልቅ ክብርና ትልቅ ደስታ ተሰምቶኛል ሌላው እንግዲህ ማይሮ ፋይናንስ የአቁፋዳ ማይክሮ ፋይናንሶች ከነሱ ጋር ብንሰራ ለህብረተሰቡ ተደራሽ ማድረግ ይቻላል ብለው አምኖብን ስለመጡ እኛም ከኛ የሚጠበቀውን ነገር እናደርጋለን ማለት ነው በህብረተሰቡ ዘንድ ሄደን አቁፋዳዎች ጋር አብራችሁ ብትሰሩ ትጠቀማላቸው የሚለው ነገር ለህብረተሰቡ በማስታወቂያም ሊሆን ይችላል በተለያዩ ሶሻል ሚዲያዎችን በመጠቀም ለህብረተሰቡ ተደራሽ ማድረግን እንሰራለን ማለት ነው ስሩ ብቻ ሳይሆን ወይም የአቁፋዳ ማይክሮፋይናንስ ፋይናንስ ገብታችሁ ሼሩን አክሲዮን ጉዙ ብቻ ሳይሆን እኛም ገዝተናል ብለን ዛሬ ገዝተን እኔ የሚገረመም ገዝተናል ስለዚህ እኛም ገዝተናል ቤታችንን በጋራ አብረን እናሳድግ እያለን እኛም ቀድመን ቀዳሚውን ድርሻ ወስደናል ማለት ነው አርቲስት ይገረም ደጀኔ በተመሳሳይ የማይክሮ ፋይናንስ አምባሳደር በመሆኑ ምስጋናውን ያቀረበ ሲሆን ከአምባሳደርነት ባሻገር ሰፊ ተሳትፎ በማድረግ የአኩፋዳ ማይክሮ ፋይናንስ እድገት ላይ እንደሚሰራ ተናግሯል አኩፋዳ ማይክሮፋይናንስ ስለጋበዘን አብረን እንድንሰራ ስላደረገ በዚህ አጋጣሚ ምስጋናዬን ለማቅረብ እወዳለሁ እኔም ክብር ይሰማኛል ከስራው ባሻገር የሚሰጥህ ወይ ደግሞ ሰዎች ስለአንተ የሚሰማቸውን ስሜት የምታይበትም ስለሆነ ማለት ነው አንድ ተቋም ያለ ምክንያት ሰውን ሃላፊነት አይሰጥም በዚህ ደስተኛ ነኝ በመቀጠል እንግዲህ እንደተባለው በአጭር ጊዜ ውስጥ ማለት በተጀመረ በአጭር ጊዜ ውስጥ በጣም ፈጣን በሆነ ሁኔታ እየሄደን ያለው በጣም በሚያስገርም ፍጥነት እንግዲህ ቅድምም አቶ ሮቤል ሲለው ነበረ በአስር ወራት ውስጥ እንግዲህ ሃምሳ ቅርንጫፎችን ነው አሁን እስከ ጥቅምት ድረስ መጨረሻ ድረስ ወደ ሃምሳ የሚጠጉ ቅርንጫፎችን ለማዳረስ እየተሰራ ነው ይህ አካሄድ እንግዲህ በዚህ ፔስ ከሄደ በጣም ቶሎ ትርፋማ የሚሆን ብዙ ማህበረሰብ ተጠቃሚ የሚያደርግ ማይክሮፋይናንስ ነው ማለት ነው ስለዚህ ከዚህ አንጻር እኛም መተን ስንገባ እንደ ስራ ብቻ ሳይሆን አንድ አምባሳደር ስትሾም ማስታወቂያ ትሰራለ ድልድይ ትሆናለ ተቋሙን ማህበረሰቡን ታገናኛለ ስራው እንዲቀላጠፍ ታደርጋለ ከዛ ባሻገር ግን እኛም የዚህ ጉዳይ ባለቤት ስለዚህ ጀስት መሀል ላይ ሆነ ማስታወቂያ የመስራት ስራ ብቻ ሳይሆን የጉዳዩ ባለቤት ሆነ አንተ የዛብ አድራጊ እንጂ ጀስት እንደ አንድ ተቀጣሪ እንደ አንድ ሰራተኛ ሆነ የምትሄድበት ሁኔታ ሳይሆን ስለ ራስ ነው የምትሰራው አሁን የኔ ብለህ ነው የምትነሳው ወቅታዊ እና ሚዛን የሆኑትን አባይ ቴሌቪዥን ለታዊ ዜናዎችን በዩትዩብ አማራጭ ለመከታተል አባይ ኒውስ የዩትዩብ ቻናላችን ጎበኙን ጋብዛለን ተመልካቶቻችን ተመልካቾቻችን አብራችሁ ስለቆያችሁ እና መሰግናል በእያላችሁበት መልካም ጊዜ ሆናችሁ